ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ካሪ ነው። በጣም ቀላል ሲምፕል ነው። ምን እንዳለኝ እዚህ ጋር ያሉ ነገሮች ገልጻለሁ። ዶሮ አለኝ። የፈልጋችሁትን ፓርት መጠቀም ትችላላችሁ። በደንብ አጥቤዋለሁ። በዶሚ ዘብዝፉና በደንብ አድርጋችሁ ጠቡ። እዚህ ጋር እርጥብ ቅጠል የኮሪያንዳ ወይም የድንብላል አለኝ። እዚህ ጋር ካሪ ፓውደር ከፈልጋችሁ ከሾፕ መግዛት ትችላላችሁ። ከፈልጋችሁ ደግሞ ቪዲዮ አለ በቤት ውስጥ መስራት ትችላላችሁ። እዚህ ጋር ፍሬሽ ቲማቲም አለኝ። እዚህ ጋር ነጭ ሽንኩርትና ጅንጅብል አለኝ። እዚህ ጋር ኪዩሚን ሲድ አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር ቃሪያ ያስፈልጉናል። ቀላል ስራ ነው። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻ ወይም ድስት ጠላላችሁ። ከዛ ዘይት ታረጋላችሁ። ዘይታችሁ ትንሽ ሲገል ኪዩሚን ትጠብሳላችሁ። የዚህ ጣም ነው ለካሪው ምርጥና አሪፍ ይዞልን የሚመጣው። ይሄንን እንደዚህ እንጠብሳለን። ይሄ ይኸውላችሁ እንደዚህ ከዛ ምን እንጨምራለን መሰላችሁ? ዶሮአችንን እንጠብሳለን ለ4 ለ5 ደቂቃ በደንብ አድርገን ዶሮአችንን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እንደነገርኳችሁ ዶሮአችሁን በደንብ አድርጋችሁ ጠቡ። ይሄንን ለ5 ለ6 ደቂቃ በደንብ አድርገን እንጠብሳለን። እሳታችንን ማዕከለኛ አድርገን ከዛ ምርጥና አሪፍ ይመጣልናል። እሺ ይኸውላችሁ ዶሮ ሽንኩርቱ እንደዚህ ተጠብሶ እዚህ ጋር ደርሷል። ምን እንጨምራለን? ዝንጅብልና ነጭ ሽንኩርት። ይሄ ፔስት ነው። ከፈለጋችሁ ግን እናንተ እኩል ከትፋችሁ መጨመር ትችላላችሁ። ዝንጅብልና ነጭ ሽንኩርቱ ፔስቱ ከሌላችሁ ጨው እንጨምራለን። አሁን ይሄንን ለ3 ደቂቃ በደንብ አድርገን እንጠብሳለን። ዝንጅብሉን፣ ነጭ ሽንኩርቱን፣ ጨውን። አሁን ከዛ ምርጥና አሪፍ ይመጣልናል። በጣም አሪፍ ካሪ ነው። ትወዱታላችሁ። ቀጣውን አብረን እናያለን። እሺ ይኸውላችሁ እዚህ ጋር እየተጠበሰ እዚህ ጋር ደርሷል። ምን እንጨምራለን? ካሪ ፓውደር እንጨምራለን። ካሪ ፓውደራችንን በደንብ አድርገን እንጠብሳለን። ካሪ ፓውደር ከፈለጋችሁ ሆምሜድ መስራት ትችላላችሁ ቤት ውስጥ። ሊንኩን እጭንላችኋለሁ። የኔ ቪዲዮ አለ፣ እሱን ማግኘትና ትችላላችሁ። ከፈለጋችሁ ደግሞ ከሱፐር ማርኬት መግዛት ትችላላችሁ። ይሄንን እንደዚህ እንጠብሳለን። እንደዚህ እናዋህደዋለን። ከዛ ምን እንጨምራለን መሰላችሁ? ቲማቲም እንጨምራለን። ቃሪያ እንጨምራለን። ከዛ ውሃ እንጨምራለን። ከዛ ይሄንን ምን እናደርጋለን? በደንብ አድርገን ሚክስ እናደርጋለን፣ እናዋህዳለን። እንደዚህ ዋው! አያችሁት እንዴት እንደሚያምር? ሽታው ራሱ በጣም አሪፍ ነው። ከዛ ክዳን ያስፈልገናል። ለ10 ደቂቃ እንከድነዋለን። ከዛ ከ10 ደቂቃ በኋላ እሳታችሁን ማዕከለኛ አድርጋችሁ አብስሉ። 10 ደቂቃ ይፈጃል። ከ10 ደቂቃ በኋላ ቀጣዩን አብረን እናያለን። በመሃል አማስሉት። ዋው! አያችሁት እንዴት እንደሚያምር? ዋው! ምርጥ ሆኗል። ጨዋችሁን ቼክ አድርጉ። የኔ ጨው በደንብ ነው ምርጥ ነው ያደረኩበት፣ በቂ ነው። እናንተ ከዛ እርጥብ ቅጠል ኮሪያንዳ እንደዚህ ትጨምራላችሁ። ዋው! ከዛ በኋላ ትንሽ ታዋህዳታላችሁ። ዋው! አያችሁት? የዛሬ ካሪ ቪዲዮዬ ቺክን ካሪ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ስሩና ተመገቡ። በጣም አሪፍ ስራ ነው፣ ምርጥ ነው። በሩዝ ከፈለጋችሁ በዳቦ በቂጣ መመገብ ትችላላችሁ። በሌላ ስራ እስከምንገናኝ ለዛሬ ካሪ ይሄን ይመስል ነበር። ቻው።